ወደ ኮንፈረንስ አካባቢ ያለ አካባቢ ሰዎች ያመጡት ተማሪዎችን ትራንስ ኢንተርኔሽን የአስተዳደር አዲስ ከተማ መካፈል ያለ ታዳሚ ከፊት ተላላፊዎችን ምንም እነዛን ሁሉ ትምህርቶች ሰርቶ መካፈል ኮንፈረንስ በልጅ ትምህርት አልፎ በግብር ሊሆን ያለበት እና ሁለት ሳሉ የመጀመሪያ ጊዜ ሊሆን ይባላል። አሁን በመስከረም ነው። መስከረም ደስለ 18 15 ዓመት ይኖራል። መስቀል የኢትዮጵያ መስቀል ቀንት የለበት ሁለተኛ ጊዜ አማኑ ይባላል። ከኢትዮጵያ ጋር በትዳር ባለቤት አግብቶ ከአገር ጋር አብሮ ወጡ። ከዛ በኋላ የመጀመሪያ ሁላገር ነበረ ወቅቱ። ከዛ በኋላ ከነበበት አሁን ይህን ማለት ሰዎች በተዳር ግንጅመሪያ እንጂ ሌሎም ወልጆ ወደ ከተማ ነበር። ከዛ ባለቤቱ ባልነበረም በጣም ስ ያለንነት እንደመጀመሪያት ሰው ተመጣሁ ሁለተኛ ጊዜ ተመሰጥኩም። ከዛ እሱ ለመውለድ ግን ትንሽ ከዚህ ተመለሱ ከምቴ ሳላቆሚ ላስምስላቸው የሚሆን ይችላል ማለት ነው። ስለዚህ የመጀመሪያ ልጅ አንድ አመት ልክ ምናምን እንደዚህ ተለያይተን ማለት በአንድ አመት አካባቢ ተለያየን። አንድ አመት ከስድስት ወር አካባቢ ተለያየን። በሁለት አመት ስትል ጉዳይ ሲባል በጣም ራሱን ታምና ማለት ማድረግ አለብን ጊዜ እንደዘገር ሰዓት እንዲሆን በጣም በሰዓት መንገድ ካለበት ሰዓት እንዳ የምንለኛ እኔ በጣም የታሰው ነው። ጊዜም ድርጅትን ሕክምና ይሆን ስራዬም እንዲሆን ምንም በቃ በደቂቃ ጓደኞችን ምንም የማንሰው ከአደም ስት እንዳመጣሁት እና ጊዜም በጣም ማንጃ የሚጠቀመው ከዛ መስሎ ስራ ማድረጎችን ላይ ብዙም ችግር አልፋለቅም ብዬ ተፈጥሮ አለን ተፈጥሮ እንደዛ ሳይሆን ብዙም ችግር አልፈጠምም። ግን ያው በስተቃል ያደርግ ነው ህይወት በራሱ ያደክማል። ለምሳሌ የኢትዮጵያ ስራቱ ጋር የሰዓት ያክል መለዋወጥ ካለ ማታ ሚሰጥፋል ይችላል። በሌሊት ይመታለን አየር ብርድም በዛ ኮንዶ ደረገ እና ያ አሁን ደንጋ ስላለ ይሄ በተንሳ እንደዚህ ሀገር አለ አይነት እዚህ ሀገር ጎረቤቱም ሁሉም ያግዛል። ሲፋታት ብዙ ሆነ ነው ቤት ውስጥ የሚነበር እና ግን እዛ ስታየ ግን ምንም በቃ ራሱን ላይ ሁሉ ነገር አንተ ነው የሚጠብቀ። ስለዚህ ያ ነገር በጣም ትልቅ ይገባል። በጣም ስለሚታይባቸ ብዙ ነገሮች አሉ። ግን ግን ውስጥ ይቻላል ይኖራል። ሌላው ያው ቤንዚን አክሲደንት ጋር የተደረገ ነው። ሌ አክሲደንት ጋር የተደረገ እንዳልኩ ቤንዚን ትቶ ነበር ትቶ ትቶ ሁለታምስ ከስድስት ወር ሲሆን ነው ጊዜ እንደሚት መንግስት ካገኘው ወዲያውኑ ውስጥ ነው የሚገርም ነበር። ለምን የመጀመሪያ ልጅ የሁለተኛ ወንድምን ሳሳድገው አንድ አመት ትንሽ ነው ልጅነታቸው የሚ አንድ አመት አካባቢ ሞልቶ ስለነበረ እድገቱ ላይ በጣም ፈጣን ነበር። ትንሽ የእሱ የእድገት መስጠርና ይህኛው ልጅ እንደሚ ሲቀበለው የነበረ ትንሽ በጣም የተለያየ ነው። ስለዚህ ሁኔታዎችን በማየት መረዳት እያሉ እንዴት ነው ከሪከሪስታ ናም በአራት ጀመር እንደመጡ ምንም ጊዜ አልፈጀውም። በቃ ጊዜ ላይ የሆነ ነገር አለ ያሳቸው ነ እንዲታይ የሚፈልገው ነገር አለ። በጣም ይርቃል፣ በጣም ያስቸግራል ይመጣል ይቆጣጣል እና የዛን ነገሮች እንዲታየት ይፈልጋል። ይህ ወዲያውኑ ነው ወደ ስራ የገባው። ከዛ በኋላ ችሎን ሆስፒታል የሚባላለ እዛ ገባል። ጃሚት ፕሮሰስ የሚባላል ጃሚት ነበረ ባንደበት የሆነ ወረቀትም ሲባል እዚህ ሚባል ስም ይላላት ልክ በኦልሞስት ሶስት አመት የሚሞላት ጃሚት ተደረገ። ምክንያቱም መጠበቅ የሚባል ነገር አለ። ስለዚህ እንደዛ ነው ጃሚት ተደረገ በሶስት አመት በቃ ጃሚት ማለት የልጆችን ያሉበትን ሁኔታ በዶክተር የተጠራጠር የእድገት ሌብላቸው የአንድ አመት ልጅ በአንድ አመትም ማለት ይችላል። የሁለት አመት ልጅ በሁለት አመትም ማለት ይችላል። ስለዚህ በእድሜ ሌብላቸው እንደ ከተማ እያደረገ ቁጭ ብለው በመጫወቻ በምናምን እያዩ አይቶም
ተረዱ። ልጆቹ ምን አይነት ሄድ እንዳለና በስራ ዘናቸው በዶክተሮች በቃ ይሄ ነው ያለባቸው ችግር ብለው የሚያውቁበት ወይም ኦፊሻሊ እንደዚህ አይነት ችግር ያለባቸው ብለው ለማየት ዶክተሮች ቆጥ ማስወስደው ያለ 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 ይባል። እኔ እንግዲህ ከብዙ ሰዎቻቸው እና ራሱን ሳይ ትንሽ ለየት ያለ እንደነበር ቀጥታ ወደ ተግባር ይገባል። ሰራውን ትግጥነትበት እንዳለ መጀመሪያ የሚገርምበት ዶክተሩ ጋር የሚሰራበው ጊዜ የሚመሪ አስር ልጆች ጋር ሲደረገ አለ ሁለቱ በጣም ማክሲመም ሰፖርት ከተደረገላቸው ግን አለባቸው ሊብለ ከሚታስበው ድረስ ይደረጋል። ሁለቱ ደግሞ ምንም ማክሲመም ሰፖርት ሊደረግላቸው በዛ ነው። በመሀል ያሉት ስድስት አቬሬጅ ሆነው ሲወቱን የመንዳት እድል ስለዚህም ሁኔታ ያንድ ልጅ ተካፍሎ በጣም ፕሮጀክት ነው ብሎ እንደመጠበቃል። ያ ተስፋ ለእኔ በጣም ሩጫ ነበር ነው። ስለዚህ ምን ላይ ተመጠቀና ጋር ሲደረ ደግሞ ተያይዞ የሚመጡት የሚመጡት በደረጃ የሚያገኝ ነገር አለ። አንተ ካልደከመ ትከተለዋል። ስለዚህ ምንም ካልደክመ ማለት ነው ጊዜ ብስክሰራ በፕሮፌሽናል ተራፒ ሁሉንም ማድረግ ያለብኝም በቃ ሩጫ እንደመጡ ሁሌ ተስፋ የማደርገው የሚሉ ከሚሻላቸው ከሚደወጡ የሚለመደ በጣም ያሰላ ምክንያት ቀጥታ ወደ አክሽን ይገባል። ይህ ድናይ በማድረግ በማይቀር ምናምን የጠፋው ጊዜ እንደሚያዝገው አድ ታይምሮ አድሪክል ወልዶ ያንን ምክት እንደሚያዝት ልጅ አይደለም። ችግር አይደለም። ችግሩ ደግሞ ላይፍ ሎንግ ነው። ህይወትን በሙሉ የሚስተናገዱ የሚለው ታለት ነው። እንግዲህ ለግለጽ እንዲችል ደስ ይለኛል። ያ በጣም ከባድ ነው። ግን በቃ ከራሴ ላይ የታገልኩኝ ልጄም ይቀየራል አላለ ተስፋ የምታደርገው ነው። በተስፋ ካልሆነ እንግዲህ በጣም ከባድ ነው። ስለዚህ በቃ ልጄ ይቀየራል። ይህ ከራሴ ጋር ነበር። በጣም በዛ ከራሴ ጋር ነበር። ራሴ የማነጋግረው በተረፈ ግን እንደ ብዙ እናቶች እንደዚህ አሁን የሚጠቀሙ ልጆች ነበር። እንደማት ባለቤቴም ስላልነበረ ብቻ ነበር ያንን ፕሮጀክት ታይም ብቻ ነበር እና ከባድ ነገር ነበረ። በጣም በጣም ከባድ ነው። ሞትም ከባድ ነው። ዜናት ቴሌቪዥን በቃ ምን ያስታል ህይወት ምን መስራት እንዲሆን ነገርያቸው በጣም የሚጠቀሙበት ታለ ይችላለ እና በጣም ከባድ ነው። በቃ ልጆ የሰው ልጅ የእድገት ደረጃዎችን አይከተልም ተብሎ ለእናት መስማት ማለት ምን ማለት እንደሚችል ሲገባ ከዛ በኋላ ትምህርት ሲገባ ይሰባል። በጣም እንዲህ ነው ብለህ የማታሰባቸው በጣም ብዙ የሚሰማት ልጆቻል። በጣም እንጃ ኦቲዝም እንኳን ለሌላ ሰው ብለው ከሚያንሰሱ ጋር ብላ የሚያቀጣቸው በጣም ብዙ የሚሰማት ይችላል። አይደ ልጅ ማለት እንግዲህ አስበው ልጅ ማለት ከራሱ ከአንድ ከሆድ ወጥቶ ሴት ታውቀዋለህ፣ ደረጃውን ታውቀዋለህ። እና ያ ሁሉ ነገር ሆኖ ለምን በቃ ልጅ ዘን ይችላል ለምን ሆኖ ብለህ ታስባለህ። ግን እንዳልኩ በተፈጥሮ ለሰዎች በቃ ልጅ እንዲሆነ ብዙ ኮምፕሌን ለማድረግ ልጅ ላይ ለምን እንዲተደረገ ምናምን የምል አይደለም። ለሌሎች የምንላቸው ተቃፍ ያለ እንዳይነት ፍጥረትን ብዙ ሲጠቀስ ነበር። ስለዚህ የኔ ልጅ በቃ ተፈጠረ። ስለዚህ ከተፈጠረው ግን እኔ እናት ነው። እናትነቱ ሊቀየርች ኃላፊነቱን ልትታይ አይዙ ሰው ጋር በቃ ልጅ ያለ አቀፍ ወይ ልጅ ትል የሚያምር ልጅ ሳይ ለሚሳለ የደግ አፍንጫፎ ሳፋ ጠንዲ የሚያምር ልጅ ሳይ በቀባይም ብታየው እኔ ብቻ ነው የማስበው ልጅ በቃ ፕሮቴክሽን ማድረገው የምጠብቀው የምከላከለው ህይወትን መቆየት ብቻ ነው ብዬ ስለማስብ መቆም ብቻ አማራጭ ነበረ። እሱ ነበረ ግን ብዙ ይጠቅ ያው እንግዲህ በተዋጋ በተለበተ ሀገር ሲሆን በጣም ትልቅ ፈተና የማስበው ኮሚኒኬሽን በጣም ብዙ ኢንፎርሜሽን ይሰጥ በቃ አንድ ቀጠሮ የሚሰጠው ሲሆንና የማስነት በቃ ወረቀት እንደዚህ አይነት ሲዛ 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 ሲዛ
እነዛን ሁሉ ነገሮች ስለተከለን ኢንፎርሜሽን መሰብሰባቱ ራስን ታስቡ
የተለያዩ ስራ ላይ ያለ ልጅ አስተዋል የማንበብ ይችላል። አስተማሪዎች ደግሞ በስክሪን ላይ ይችላል ይችላል በተባለ ሰዓት ኮምፒውተር ላይ ይችላል አንድም ይችላል ይቆም ይችላል እስካሁን ደግሞ ተሰራጭ ይችላል በጣም ብዙ ቻሌንጅ በሚሰጥ ኮምፒውተር ደግሞ ሁሉም ሰው በደንብ ሊገኝ ይችላል አንሳራሱ የሚደረገው ነገር አውቀ ስለዚህ ቻሌንጅ ተፈንቲክ ነው ስለዚህ ማንም ቻሌንጅ ማለት ስለዚህ ቻሌንጅ ማለት ማለት ስለዚህ ቻሌንጅ ካረጋችሁ ቻሌንጅ ያው አይሲ ላይ ምናምን ከመስ ላይ ነው ጥያቄ ጠይቀው ተባለው ግን ተባለው ጥያቄ ታውቁን ታስቡ ለራም ታውቁን ታስቡ ተባለው ነገር እና በቃ ግን አረጋችሁ በአግባቡ ትክክለኛ ሲሆን ግልጽ ነው ቢሆን ሁለት ነው በኤጁኬሽን ባይ አሶሳሽን ከተማራ ሀይል ሰማ እንደምላችሁ ወዲህ ይችላል ያን መቀየር ከሚከተሉ አባቢ ይበልጣ ኦሬንጅ ነው ታይ እና ግን እንደምላችሁ ካለ በቃ ወደ ኤጁኬሽን ለመላክ ወሰን ማለት ነው ብዙ ነገር ወደ ኤጁኬሽን ለመላክ ሲሉ ምክንያቱም ወስተላ አለዋል በስክሪን እንዳላረጉ ቦት ነበር በጣም በዚህ ዶክመንት አጥተደው ማለት ያው ታዲያ ኮሚኒኬት ታሪክ ወይንም ለኮሚኒኬት ታሪክ ይሄዳለው እየተከለቶ እየተፋፋቱ እየተፋፋቱ ማለት ስለዚህ ያ አሁን ይሄ ወደ ኩለተኛ ስቴት ማለት በስክሪን ነው የሚጠፋው ካላረጉ ራሳቸው ኮሚኒኬት አጥተው ተሰምተው የሚንቀሳቀሱ በጣም ብዙ ስለዚህ ኮቪድ በጣም ኮቪድ ነው። በተወሰነ ኮቪድ ነው። ኮቪድን ደግሞ አስበው የእኛ ቤት ሩጫ ምናምን የወታቸው በጣም በቃ በሩቲን በተምዳት በሩቲን ተጠቀሙ። ስለዚህ ያ ሩቲን ደግሞ ሲጠፋ ለሱ ተረጅ ኮሮና በዛ ላይ ደግሞ እድሜ የዚህ ስና የኮሮና ምናምን ሲመጣ በጣም ከባድ ነው ኮሮና በዛ ምክንያት ነው እዛ ፓርቲ ደግሞ ማለት ነው አለምን በሙሉ ይወክላል። ለማንም መቆጣጠር የማይቻል ችግር ነበር እና ያ ያን ስልጣን ተፈጥሮ ሁኔታው ተፈጥሮ ተፈጥሮ ይችላል። ብላክ ላይፍ ማተር ብላክኮ ብላክ ላይፍ ማተር አሜሪካን ያልተፈጠረ። ስለዚህ ብላክ ላይፍ ማተር ሪድ ኮመን ለማንቆ እኔኮ ያ ማተር አላጣችሁ ስለዚህ እኮ ነው ኢምፖርታንት። የዛ ተፈጥሮ ነው ምንድን ነው ስለዚህ ከዛ ሲመጣ ታሪክ ይደረግ ይችላል ማለት ነው። እና ደግሞ ማለት ነው እና ከዚህ ምንም ከተማ ድራክ ነው ማለት ነው።
በዛ ላይ ደግሞ የማይናገር በዛ ላይ ደግሞ ሀሳብ የሚናገር ግጭት እና መጫወቻ ማስ የባይነት ይችላል። ስለዚህ ፖሊስ ይመጣ የሚሉት ምንድን ነው? ኮሚኒቲ ላይ የሚልክ ሴፍ ከዚህ በፊት ስትልም ግጭት አልተቀምጡ ግትል ካለ ተከፍል ስለሲገ ይህሮችን እየተገኝ ሌላይነት መወጣት አልችልም እና ፍርሃትን የሚልክበት የሚል ማለት መጽሮችን የማስጨነቅ የናንተ ስሜቱ ምክንያቱም የጥቆችን አ ይህ ነው መንፈስ ሰሚት ነው። መጨረሻው የአንዳጁ ከባድ መንግስት ነው። ስለዚህ ይህ ህይወት ደገመርካላችሁ ለሚንስል እንዳጁ ታሪክን አልደግመው። ስለዚህ በመሀል አንድ ሴት በጣም በጣም ከባድ ነበር ንግግሩ። ያለቀስኩኝ በጣም እንዲስማኝ አንዳንድ ጊዜ ለካ ዘፈን ደጋግማችሁ ለማድረግ ነው ወይ ይህ አንደርታን ስለማይችል ግን ሁሉ ጊዜ አፋ የምላቸው ነገር ነበር እና ይህ ኔቨር አንደርታን ምክንያቱም ሁሌ እንዲደግመ ቅላት ደ ያን ከባድ ሀሳብ ሳንሳ በመሀል ተፈታሪ ከሚደስኩ እነዚህ እንደሚመጣ ስለሚያውቁት የሚሰሩት የተጓደሉ ባል ያንን ስትጠይቅ ኢቫሉዌት ነው የሚሰሩት አካት ምክንያቱም ያው ውጤቱ የነሱ እዛ ነው የሚሆነው። ስለዚህ የተጓደሉ ባል እንዴት ነገር ናቸው ማሚታለበት አሁን ሚጣ ልጅ ማመለክት ነገር እንደዚህ ጋር መቆጣለበት ሌላ ገለት ነው ኢቫሉዌትን የሚሳ መጣ ደሚት ሊዘን ኢቫሉዌትን ስድስት ወር ከዛ መለሰች ግን እነሱ በጣም ባስቀድ የሚጠቀሙ ሰው በሳምንት አንስታ ያይዛሉና የሚልክ እንደምንናገር መሰክት እንደሆነ ትግኛ። ስለዚህ ያንስ መሰረተሳሲቲ እናንተ የሚሳፍቅ ብዙ ስንስቻ ራሱ ባለበት የነዛ እዛ ሊጠበቅ ተባለ። በመሀል ደግሞ ትራሎች የተላፈ ደግሞ አስባሉ። ስለዚህ ያስባለ ከዛ ትግስት የራሱ እዛ ነው ያለው። አሁን የተካሳሚበት እዛ የሚሄደው እኛ ያለበት እኮ እንደዚ አይነት ስለ መጀመሪያ መስራት ይባላል። ምክንያቱም በእጅ ብለን ሌላ ሌላ አይነት ክፍሎች የሚያካትቱ አላለ እንደዚህ አይነት ሌላ ነገር የሚያካትቱ ነገር እንዳይካትቱ አንድ ነገር ተከታ ያለ በሚመጠርተው ስለዚህ ያው የምንገናኘው በዚህ በቪዲዮ ማንኛውም አይነት ኢንሲደንትም ሆነ የኛ ቤት ኦፍኮርስ በቪዲዮ ላይ የተለያዩ ነገሮች ይፈጠራሉ። ሁሉም ነገር በቃ በቪዲዮ ሁሉም በዛ ላይ ስሜቶች ይናገራል። ከባድ የጊዜ የሚያንጊዜ ነገር ግን ኦፍኮርስ ወጫ በቀላሉ ወደ ስሜቱ በጣም ከባድ ነው። እዚህ መወሰን በራሱ ከባድ ነበረ። እንደውም ኢትዮጵያ ላይ እየጠበቃቸው እንደገና ደግሞ ከአጠገቤም ደንቤት ደግሞ ሳቸ የሚሰማኝ ስሜት በቃ ልብ ዝቅ ቀድሚያ እታገላቸዋለሁ። ከዛ ከራሴ ጋር ይከተላል። ልክ ወደ ማሸነፍ ደረጃ ስለሆነ ለምን ነበር የሚጠቅሙ ቦታ ሰው ለምን ብሎ ስሜት ይሰማ እዛ ላይ ለምድ ብዙ አስከፊ ነገር ስለደረ እዚህ ለማንም ቤተሰብ አማራጭ ካለው ልጅ ማድረ ግን
ሊቪንግ እንደ ኢንስቲቱሽን ማለት በጣም ከባድ ከባድ ነው። ምክንያቱም የራሱ ቤት የግድ ለጊዜ ለፕሮፌሽናል የተሳቀፈ አገልግሎትን ማግኘት ግዳል እንዳልኩ ያሳለፍ ስክብልም ቀላል አይደለም። ያንን ቢናዋረት ምንም ጥቅም አለበት። ሁለተኛ ተማሪ ከመሰ በትልቅ ቦታ ሊቪ ያንን ቦታ ላግኝ ማለት ብቻ የማታገኝ እና ከእግዚአብሔር ጋር የመንገድ አቶ ብዙት ፓንደሩ መጠቀጠ እያደረኩ ምንም
Thank you.